ሰላም የተከበራችሁ የሀዲያ ሚዲያውስ ተከታታዮች፣ መለሰ አብርሃም ነኝ። በዚህ በሀዲያ ሚዲያውስ እኔ በዚህ ሚዲያ ታሪክ የማውቀው ነገር ልንገራችሁ። ስለ ሰዎች ስናገር፣ ስለ ሌሎች ሰዎች ስናገር ሰምተው የደገፉ ወይም ዝም ያሉ ወይም የተቹ ሰዎች ያው ጉዳይ በራሳቸው ቤት ደርሶ ያኔ እንዲህ ስትናገር ደግፌ ነበር፣ አሁን በእኔ ደረሰ። ያንን እንደዛ ስትናገር ተችቼ ነበር፣ አሁን በእኔ ደረሰ። ያንን እንደዛ ስትናገር ኢግኖር አድርጌ ዝም ብዬ ነበር፣ አሁን በእኔ ወይም በቤተሰብ ደረሰ ብሎ መጥተው ያውቃሉ ሰዎች። ዛሬም ያመጣሁት ጉዳይ ወይ እናንተን በቀጥታ ካሉ ደግሞ የቤተሰቦቻችሁን ህይወት የምነካ ነው። ትናንትና ክፍል አንድ አቅርቤ ነበር፣ ደላላውና የሴቶቹ ህይወት ብዬ አቅርቤ ነበርና በጣም ነው የሚገርመው ሪያክሽን እንግዲህ ከእናንተም እናንተ ፌስቡክ ላይም ለቅቅ ያለው በዚህ በዩቱብ ቻናልም ለቅቅ ያለው በሀዲያ ሚዲያ ውስጥ በመለሰ አብርሃም ፌስቡክ ፔጆች በሁለቱም እና በሀዲያ ሚዲያ ውስጥ በዚህ በዩቱብም ለቅቅ ያለው አፕሎድ አድርግ ያለው ማለት ነው ቪዲዮ። እሱን ተመልክታችሁ በርካቶች እኔም የማውቀው አለ እኔም የማውቀው አለ እኔም ተበልቻለሁ እንዲህ እንዲህ ያላችሁ ብዙ ነገር ብላችኋል። አመራሮችም ባለስልጣናትም የህግ አካላትም ያነጋገራችሁ ያላችሁ ለአንዳንዶቻችሁ መረጃ ሰጥቻለሁ። ከዚህ በኋላ ፎሎ አፕ እንድታደርጉ ደግሞ ድጋፍ ለመስጠት እንደምችል ከወዲሁ ቃል እገባለሁ። ይህን ካልኩ ዛሬ ተጨማሪ መረጃ ይዤ መጥቻለሁ ማለት ነው። በዚህ ጉዳይ ላይ ትናንትና ሴቶቻችን ያለ ፍላጎታቸው ተጭበርብረው እነሱ በህጋዊ መንገድ ወደ አረብ ሀገራት ሄደው ሰርተው ለመለወጥ ቤተሰቦቻችንም ለመለወጥ የደከመውን የቤተሰብ ኢኮኖሚ ለመደገፍ ተስፋ ይዘው ተስፋ ሰንቀው ራዕይ ሰንቀው እንደሚሄዱ ወይም ለመሄድ እንደሚዘጋጁ ይታወቃልና ከነዚህ ፓስፖርት በመልቀም ገንዘብን በመቀበል ገንዘባቸውን ከበላ በኋላ ፓስፖርት እንኳን መመለስ የማይፈልግ ልጅ መመለስ የማይፈልግ ደላላ ብለን አቅርበን ነበርና እነዚህ ሴቶች አዲስ አበባ ላይ የሆነ ክላስ ላይ ይጠራቀማሉ። ከፍ ሲል ሄደው አረብ ሀገራት ላይ የሆኑ ክላሶች ላይ ተጠራቅመው ታፍን ታግተው ይቀመጣሉ። ከዚያ ውጭ ደግሞ ከመጡበት ዓላማ ውጭ ሌሎች የሰብአዊ መብት ጥሰቶች ተፈጽመው ሌሎች አገልግሎቶች እንዲሰጡ ይደረጋሉ። ቪዲዮውን ከዚህ በኋላ ክፍል አንድ እዚሁ ገጽ ላይ ስላለ ከዚህ ቪዲዮ ወደታች ዝቅ ብሎ ስላለ ልክ ይሄን ከጨረሳችሁ በኋላ ያላዳመጣችሁ ሰዎች ብቻ ትላንትናውን ክፍል አንድ ማዳመጥ ትችላላችሁ። ደላላውና የሴቶቹ ህይወት የሚለውን ዛሬ ላይ ከዚያ ጋር ያንን የሚያጠናክር ሁለት ነገር ነው ይዤ መጣሁት። አንደኛ እነዚህ ደላሎች አንድ ብቻ አይደለም፣ አንድ በዋናነት ቢኖርም ሌሎችም አሉና ከኔ ጋር ኮንታክት ለመፍጠር ከኔ ጋር ለመነጋገር የሞከሩበት መንገድ አለ። እሱን አቀርብላችኋለሁ። ከኔ ጋር ምን ተነጋገሩ፣ ምን ላይ ናቸው የምለውን አቀርባለሁ። በመቀጠል ደግሞ ከዚያ የተነሳ ሴቶችን ለማናገር ሞክሬ ያገኘሁት ነገር አለ። ሶስተኛ ደረጃ ላይ ደግሞ ይህንን ሪፖርት ከሰጡኝ ሰዎች በተጨማሪ ሌሎች አዳዲስ ሰዎች መረጃ እየሰጡኝ ስላለ እነዚህ ነገር አንስቼ እጨርሳለሁ። አጠር አጠር አድርጌ ለማንሳት ያህል የመጀመሪያው ይህን ነገር ያደርጋል የተባለው ልጅ በራሱ እኔ በእርግጥ መረጃ ሰጪውንም አላውቅም፣ ያደርጋል የተባለውንም ሰው አላውቅም። አሳማኝ መረጃ ከመጣ ግን የድምፅ የቪዲዮ የፎቶ ተጨባጭ ነገር ከመጣ ሚዲያ ላስተላልፍ፣ ቀጥታ የትኛውም አይነት መረጃ ሶሳይቲን የሚጎዳ ከሆነ አቀርባለሁ ማለት ነው። ማህበረሰብን የሚጎዳ መረጃ ከሆነ የምጠቅምም ቢሆን እንደምጠቅም እና ሰዎች መጠቀም እንዳለባቸው አድርገን እናቀርባለን። የሚጎዳም ከሆነ እንደሚጎዳ እና ሰዎች መጠንቀቅ እንዳለባቸው አድርገን እናቀርባለን። ስለዚህ ይህንን ደላላ ካቀረብን በኋላ ደላላ ተብሎ የቀረበው ልጅ እኔን ኮንታክት አደረገኝ ማለት ነው። እኔ አይደለሁም ነው የምለው፣ እኔ አይደለሁም እኔ ይህንን አላደረግኩም ይላል። ካላደረግክ ጸጥ ማለት ነው። ካላደረግክ አላደረግክም ምንም አይመጣብህም። አድርገ ከሆነ ግን ማስረጃዎችን እየሰበሰብን ስለሆነ እስካሁን የተሰበሰቡ መረጃዎች አንተ ማድረግን የሚያመለክቱ ስለሆነ ተጨማሪ መረጃዎችም እየጎረፉ ስለሆነ ከህግም ሰዎች ከፖለቲካም ሰዎች ከዞኑም አንዳንድ አካላት ጋር ጉዳዩ ከሚመለከታቸው አካላት ጋር መስራት ስለጀመርን አንተ ካልሆንክ ምንም አትሆንም፣ አንተ ካሁን ግን ትጠየቃለህ ብዬ ተናገር ያለው። እሱንም ወደ መጨረሻ ላይ እነዚህን ድምፆች ተሰማላችሁ። ክደት መፈጸሙን እኔ አይደለሁም እና የተወሰነ ግን ይሰራለሁ ብሎ አምኗል፣ ግን ሙሉን አይደለም። እንግዲህ ከስጋው ሳይሆን ከመረቁ ነው ብሏል። ገብቷቸዋል አይደለ? እንደዛ ካለ በኋላ መረጃ የሰጡ ሴቶችን ለማነጋገር ሞክሬያለሁ። ሴቶቹ ተጨማሪ የደበቁትን ድምፅና ተጨማሪ ማረጋገጫዎችን ይዞ መጡ።
እንግዲህ በስልክ ማናገረው ልጅ ድምጽና እነዚህ ሴቶች ከኛ ጋር ያወራው ብሎ ምልኩልኝ ድምጽ አንድ ነው። እነሱ የሚጠሩት ስምና ከነሱ ጋር የተለዋወጣቸው መረጃዎች እዚህ ጋር ከዚህ ጋር ከዚህ ከሱ ከልጁ ጋር አንድ ነው። ሁለተኛ ለእኔ የሚደውልልኝ ስልክና ለሴቶቹ ደወለላቸው እዛ ማስታወቂያ ላይ የሚያስቀመጠው ስልክ አንድ ነው። እና ይህ ሁሉ የሚያሳየው ልጁ ራሱ መሆኑን ነው። እና ከሱ ጋርም ሌሎች ሰዎችም ኔትወርክ ፈጥሮ ሀዲያን እየበደሉ እንዳሉ የሚያሳይ ነገር አለ። ይህንን ያዙልኝ። ሁለተኛ ይሄ ነገር ከምን ጋር ማች ያደርጋል? ሴቶቹ እንደተናገሩት ፖሊስ ከኔ ጋር ነው፣ ባለስልጣን ከኔ ጋር ነው፣ ፖለቲከኛ ከኔ ጋር ነው፣ አክቲቪስት ከኔ ጋር ነው። ስለዚህ እኔ የፈለግኩትን ማድረግ እችላለሁ። አብይ ጭምር ከኔ ጋር ነው። ትላንት ሰምታችኋል፣ በቁጥር አንድ ቪዲዮ ላይ ክፍል አንድ ላይ አብይንም እንኳን አብይ በዚህ ሲያስብኝ ሀሳብ በዚህ አስቀይረን ይዘን ሴቶችን እያለፍን ነው እንኳን አንቺ ስል ሰምታችኋልና ዛሬ ደግሞ ሄሮን ራሪማ አናሞ ኪኒን ሰየ ከሰየ ነ ዋለገኝ አባይ አብይንም ቁማለሎ መንጨት አብይንም አነ አብይም ፌጎጣ ለአንድ ጊዜው መንጨት ሴ ሻወርደነ ሴቶቹ እንደነገሩን ከሆነ ማንንም በገንዘብ ይዘን ቢያስሩንም በአንድ ቀን ነው የምንወጣው። ፖሊስ አይነካን፣ አቃቤ ሕግ አይነካን፣ ሁሉንም በገንዘብ እንይዛለን። ይህን ነገር ራቸው አቤት ብትሉም በገንዘብ እንይዛለን፣ ምንም መታመጡም ይላል ልጁ አለች ወይም አሉ ሴቶቹ። ከዚህ ጋር በመመሳሰል መልኩ ልጁ እኔንም ትሪት ለማድረግ ነው የሚሞክረው። ብናለሰልሰው እኛንም እኔንም በገንዘብ የሆነ ነገር ሰጠሃለው እንደዚህ ነገር አንሳ እንደማለት ነው። አሁን ፎቶውን አንሳ ለማለት ጥረት እያደረገ መሆኑን ሳይ ማለት ነው። ከተቻለ አስፈራርቶ ካልተቻለ በገንዘብ ሙከራ እያደረገ እንደሆነ አየው። ምላሽ ሰጥቼዋለሁ። እዚህ ጋር መመልከት ያለባችሁ ፖሊስ ምን ያህል ለወንጀል ተባባሪ እንደሆነ ነው። አቃቤ ሕግም ዳኛም እንደዚህ ሰዎች እኮ መረጃን ወንጀልን ከመጠቆም አልባዘኑም፣ ከመጠቆም አላረፉም። ነገር ግን ወንጀል ተጠቁሞ ወንጀለኛው ወይም ተጠርጣሪው ቀርቦ በሕግ ፊት ተጠይቆ ተዳኝቶ በሕግ ተዳኝቶ በሕግና በሕግ ብቻ ተዳኝቶ ተገቢውን ቅጣት እያገኘ እየተቀጣ እየተማረ ነው ወይ? ሌሎችስ ከሱ አይተው እየተማሩ ነው ወይ የምለው ጥያቄ ውስጥ ሲገባ አይደለም። አንድ ስቤ ወደኋላ ልውሰዳችሁ እና እኔ የታሰርኩ ጊዜ በርካታ የመኪና ሾፌሮች፣ ነጋዴዎች፣ ደላሎች፣ የተለያዩ አካላት ይመጣሉ። ከዛ ከሆሳዕና እና አካባቢውም ከተለያዩ የአገሪቱ ክፍልም ይያዛሉ፣ ይመጣሉ፣ ይታሰራሉ። የተያዙበት ወንጀል በጣም ከባድ መሆኑን እናያለን። ሁለተኛ ውስጥ ገብቶ ምን ሆነ ነው ምን አስተው ነው እንዲያ ነገር ውስጥ የገባው ብለን እንጠይቃለን። እንደ እስረኞች እባክህ ምን ላድርግ እንግዲህ እንዲሆን ነው ይልና ወጣ ይጠሩታል። ይወጣል፣ ይመለሳል፣ ይወጣል፣ ይመለሳል። ምንድነው ሲባል እንትና ይሄን አልጠየቀኝ ኮማንደር፣ እንትና እንደዚህ ጠየቀኝ፣ እንትና እንደዚህ ጠየቀኝ፣ ይሄን ብር ሰጥተህ ውጣ አሉኝ። ገንዘብ ሰጥቶ እንደሚወጣ አይ እንትና እኔ አቃቤ ሕግን አናግሬ ይሄን ገንዘብ አምጣ ብለዋል። እኔ እንደዚህ እንደዚህ ዳኛውን በዚህ ያዝ፣ ፖሊሱን በዚህ፣ አቃቤ ሕግን በዚህ፣ ዳኛን በዚህ፣ ከሳሽን በዚህ፣ መሀል ላይ አጫፋሪን በዚህ፣ ገንዘብ ሰጥተው ወንጀለኞች እንደሚያመልጡ በአይኔ በብረቱ አይቻለሁ። ስማቸውን ጠቅሼ እንደው ከሀገር ውጭ ጭምር ከጋና የታሰረ ሰው አውቃለሁ፣ ከመቀሌ የታሰረ ሰው አውቃለሁ። ከተለያዩ አካባቢዎች ማዕድን በህገወጥ መንገድ የማዕድን ንግድ የተሰማሩ መሳሪያ ይዞ የተገኙ የተለያዩ ወንጀሎችን የፈጸሙ አካላት እየተፈቱ የኮንትሮባንድ እንደዚህ በርካታ ወንጀሎችን የሰሩ ሰዎች እንደሚፈቱ እናውቃለን። ደላሎች ደቡብ አፍሪካ መንገድ ደላሎች ታስረው በገንዘብ እንዲመጡ 35 ሺህ ብር ሰጥተህ ውጣ ብሎ 35 ሰጠው በቃ 50 አድርግልኝ ብሎ ስም ልጥራ እንደ ስም በእውነት የትኛውም አካል እውነተኛ አካል መጥቶ ከጠየቀኝ ከእንደ ስሙ ተቀባዩንም አቃባዩንም ሁሉንም ማቅረብ ይችላሉ። በዚህ መንገድ እንዴት አድርገን ደላሎችን ስርዓት የምናስይዘው? ግን እነዚህ ሰዎችም ከክፉ መንገዳቸው ተመልሰው በጥሩ መንገድ ሰርተው ተለውጠው መኖር እንዲችሉ ዳረ እኛ ሚዲያ ላይ ወጥተን ማጭበርበር ምንችል ቢሆን እሺ። አሁን ለምሳሌ እኔ ሌባ ልሁን እንዴት ሌባ እንደመሆን እዩ። አንድ ካድሬ በደካማ ጎኑ ሲወራ ከካድሬው ጋር ስሙን ማነው ከሱ ጋር ዲል ይፈጥርና ፎቶ እየፖስተትኩ ትንታግ ጀግናው እያልኩ ከሱ ጋር ቢከፈል እንደዚህ ደላሎች ተይዘው ሴቶችን አስለቅሰው አስገድለው አካላቸውን አሰርቀው ከመጡ በኋላ ይኸው ገንዘብ እንስጥ ይላሉ። ከነሱ ገንዘብ ትቀበላለህ። አያደለ ሌብነት፣ አንተ ባትሰርቅ ሌባ ባትሆንም ወደ አንተ ይመጣል፣ የሚሰረቅ ነገር ይመጣል አንተ ጋር። አንተ አጭበርባሪ ባትሆንም የሚጭበረበር ነገር ይመጣል። አንተ ወንጀል ለመስራት ባትፈልግም ወንጀል የሚሰራበት ነገር አንተ ጋር ይመጣል። ኢግኖር የማድረግ አቅም ከሌለ አንተም ሌባ ነህ፣ ወንጀለኛ ነህ፣ እኔ ጋር ይመጣሉ። በዚህ መንገድ ሀብት ማካበት ይቻል እኮ ነበር፣ ግን እረፍት እኮ የለውም። በኃጢአት መንገድ
በወንጀል ከምታገኘው ገንዘብ ይልቅ በጽድቅ የምታወጣው ገንዘብ ያስደስትሃል። በጽድቅ መንገድ የምታወጣው ያስደስትሃል። ሀብት የምታካብቱ ሰዎች፣ መምህራን፣ የመንግስት ሰራተኞች፣ ፖሊሶች፣ የተለያዩ ተቋማት ላይ ያላችሁ ተሿሚዎች፣ ነጋዴዎች፣ ሌሎች ሌሎቻችሁም የሰው ልጆች ሁላችሁ ገንዘብ ስታገኙ የሆነን ሪሶርስ ወደ እናንተ ስታገኙ በጽድቅ መንገድ ኩነኔ በሌለበት በላብ በጥረታችሁ በወዛችሁ በስራ በሰርታችሁ የምታገኙ ከሆነ እሱ ያኮራል። ሌባ ከሰረቀ በኋላ ወንጀለኛ ወንጀል ከሰራ በኋላ ዶሮ እሳት ውስጥ ገብታ እንደምትርበተበት ይርበተበታል። አሁን እነዚህ ደላሎች እኔ ጋር እንደዛ ነው የሚርበተበቱት። ይህን መረጃ ለማስጠፋት እንግዲህ ሴቶቹ ላይ የተናገሩ ያሉት ይህን ነው ማለት ነው። አንቺ የትም ብትሄጂ ፖሊስ ጋር ሄድሽ፣ ሰው ጋር ሄድሽ፣ ምን ጋር ሄድሽ፣ እኔ ገንዘብ ከፍዬ የምናደርግ ያህል መረጃ አስጠፋለሁ፣ አንቺን ግን በሌላ ገንዘብ ከፍዬ አንቺን መልሼ ያሳስራለሁ ምናምን ብሎ እንደምዝት ይኸው ድምፅ ማሰማት ይችላሉ። መጨረሻ ላይ ትሰማላችሁ። ይህንን ፈርተው ተበዳዮቹ እየተበደሉ ይቀጥላሉ። በዳዩ እየበደለ ይቀጥላል። እኛም ለዚህ ምንም ፍቅስ መፍትሄ አላመጣንም። ቁጭ ብለን እንቀምጣለን። በዚህ ስደት ላይ ህገወጥ ደላሎች እንደው ታውቃላችሁ፣ የህፃናት ስውር በጣም በአደገኛ ሁኔታ እያለ እየተስፋፋ ነው ያለው። ከገጠር ከተሞች ወደ ከተማ እያመጡ ህፃናትን ትምህርት ከሚማሩበት ከቤተሰቦቻቸው ከእናቶቻቸው ለእናንተ እርዳታ እናስመጣለን በሚል ነጥቆ አምጥተው ዋቸሞ ላይ የተለያዩ ከተሞች ላይ ከብት እንዲጠብቁ ቤት እንዲያጸዱ ያለ አቅማቸው የጉልበት ብዝበዛ እንዲፈጸምባቸው የጉልበት ስራ እንዲሰሩ አምጥቶ የሚያስቀጥሩ ደላሎች እንዳሉ አውቃል። ለዚህ ሁሉ ምንድን ነው ህግ እየሰራ ነው? ፖሊስ ምን እየሰራ ነው ሀዲያ ላይ? እናንተም ደግሞ ከሀዲያ ውጭ ያላችሁ በምትሰሙበት አካባቢ ላይ ፖሊስ ምን እየሰራ ነው? ፍትህ አለ ወይ? ለዜጎች ፍትህ አለ ወይ የምለውንም መጠየቅ ያስፈልጋል። እና መጨረሻ ላይ ያስቀመጥኳቸውን ድምፆች እነዚህን ሰምታችሁ የእናንተን ግንዛቤ ውሰዱ። በመጨረሻ ማስተላለፍ የምፈልገው ግን ለዚህ ሁሉ ትብብር የምታደርጉ ሰዎች አተርፍ ባይ አጉዳይ እናንተ ቶች ሳውዝ አፍሪካ መንገድ የምትሉ ወንድሞችም ህገወጥ ደላሎች አፋቸውን አጣፍጠው ስልካቸውን አስቀምጦ ኤዲት አድርገው ወደ ዱባይ በቀላሉ ወዳችሁ ትመጣላችሁ። ወደ ሳውዝ አፍሪካ በአጭር ጊዜ እንደዚህ የስብከት ስራዎችን ልክ ወንጌል ስርጭት ወይ የሃይማኖት ትምህርቶችን የሚያስተምሩ አካላት በጽድቅ በፖለቲኔስ ፖለቲሊ እንደሚያስተምሩ እነሱም ደግሞ እንደዚህ ውስጥ ለውስጥ አንድ አክስቴ ልጅ ሄዳ እንደዚህ ሆና እንደዚህ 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 አሳማኝ ሰዎች ይልኩባችኋል። ከዚህ ትታላችሁ። አንደኛ ሀገር ቤት ውስጥ የሚያላችሁ ለመሄድ ብዙ ዋጋ ትከፍላላችሁ። ገንዘብ፣ ጊዜ፣ ጉልበት ታወጣላችሁ፣ ህይወትን ታጣላችሁ። ውጭ ሀገር ያላችሁ ደግሞ ካላችሁበት ወደ ሌላ አካባቢ ለመሄድ ስትሉ ብዙ መከራ ይደርስባችኋል። ወይ ደግሞ ቤቶቻችሁን ቤተሰቦቻችሁን አስመጣለሁ ብላችሁ መከራ ውስጥ ይገባላችሁ። በዚህ መንገድ ገንዘብን ታጣላችሁ፣ ራሳችሁንም ታጣላችሁ። እና ይህን ሁሉ ሰምታችሁ ተጠንቀቁ። የህግ ካል አሁንም ቢሆን ከኔ ጋር እየሰራችሁ ያላችሁ ሰዎችን አመሰግናለሁ። ሌሎቻችሁ መታችሁ አብረን ማስራት እንችላለን። ወንጀልን በጋራ እንከላከል የሚለው የፖሊስ ሞቶ ሞቶ ማለት የፖሊስ መፈክር ነው መሰለኝ። መፈክር ዝም ብሎ እንደው መጨረሻ አካባቢ ላይ የሚጽፉት መሆን አለበት፣ በደብዳቤ ስር ላይ የሚጽፉት መሆን አለበት። እኔ ያኔ አንዳንድ ኮማንደሮች አሉ፣ አንዳንዱ ተሽሮ፣ አንዳንዱ እዛው ዛሬ እየዘረቀ አለ። ስለ እኔ እንኳን ሚዲያ ላይ ለህዝብ ድምፅ ስናሰማ የትኛውን ህዝብ ከየትኛው ህዝብ ጋር እንደሆነ ሳይገልጽ ህዝብን ከህዝብ ለማጋጨት ይላል። ቆሽሾ እዛ ቁጭ ብለው በሌብነት መጨረሻ ላይ ግን ወንጀልን በደብዳቤ ነው እያየው እንደዚህ ጽፎ ወንጀልን በጋራ እንዲከላከል። የምን ወንጀል ነው የምትከላከለው? ወንጀል እየነገርኩ ነው። ይህንን ተከላከል። አድሬስ አለ፣ ወንጀለኛ አለ፣ ሌባ አለ፣ ሰራቂ አለ፣ ዘራፊ አለ፣ በቀን ምድር ማለት ነው። እነዚህን ነው አስረ በህግ ማስጠየቅና እንድማር ማድረግ። ለዚህ ደግሞ ሁላችሁም አብራችሁን ሁኑ። ሌቦችን ካገኛችሁ፣ ደላሎችን፣ በአጠቃላይ የተበደላችሁ ሰዎች መረጃ ለነስቱ። አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ። አመሰግናለሁ።